የሰለት አንጆችን ፈጠራን ከሚያፈልቅ አምሮ ጋር ያገናኘ ችግር ሊፈታና እድገት ሊያመጣ የሚችል ዘርፍ መሆኑ ይነገራል። ቴክኒክና ሙያ የቴክኒክና ሙያ ትምህርትና ስልጠና ተቋማት ግለሰቦችን የሰው ኃይል ፍላጎት በዘመነ መልኩ ለማዘጋጀት በተመረጡ የሥራ መስኮች ስኬታማ ለመሆን የሚያስፈልጉ ተግባራዊ ክህሎቶችን ዕውቀትንና ድሎችን ለማቅረብ አስፈላጊ ነው። ተቋማቱ በትምህርትና በሥራ መካከል ያለውን ልዩነት ለማደላደል የቴክኒክና ሙያ ትምህርትና ስልጠና ኢኮኖሚያዊ ልማትን ለመምራት ማህበራዊ እንቅስቃሴን በማሳደግ የኢንዱስትሪዎችንና የህብረተሰቡን ፍላጎት በማሟላት ረገድ ወሳኝ ሚና ይጫወታሉ ተብሎ ይታሰባል። በኢትዮጵያ በዝቅተኛና በመካከለኛ ደረጃ የሰለጠነው የሰው ኃይል ለማቅረብ ከ2000 በላይ ቴክኒክና ሙያ ተቋማት በስራ ላይ እንደሚገኙ የፌዴራል ቴክኒክና ሙያ ስልጠና ተቋም መረጃ ያሳያል። በእነዚህ ተቋማት ውስጥ በአመት በመደበኛ የትምህርት ስርዓት ከ600,000 በላይ እንዲሁም በአጫጭር ስልጠና ከ3 ሚሊዮን በላይ ሰዎችን በማሰልጠን ለህይወት ዘመን ልምድ የሚቀሰም በዘርፍ ሆኗል። ቮኬሽናል ትሬኒንግን እንደ ሰከንደሪ ኦፕሽን የመውሰድ ነገሮች ብዙ ሀገር ላይ ይታያል። እንደዚህ አይነት ነገር ግን የተሳሳተ ነው። የዜጎች ለህይወት ዘመን ስልጠና ላይፍ ሎንግ ለርኒንግ የምንለው የሚያዘጋጅ ሴክተር ነው ቴክኒክና ሙያ። አንድ ወደ ቴክኒክና ሙያ የመጣ ሰው ስልጠና ቴክኒክና ሙያ ላይ ጀመረ ማለት እድሜ ልኩን ከአንድ ሙያ ወደ ሌላ ሙያ ቨርቲካሊ መሄድ ይችላል። እንደዚሁም ደግሞ ሆሪዞንታሊ ሊሄድ ይችላል። ሶ የህይወት በሩን መንገዱን የሚያሰፋ የትምህርትና ስልጠና ዘርፍ ነው። ባለፉት የለውጥ አመታት ለዘርፉ በተሰጠው ትኩረት ለ30 አመታት በስራ ላይ የነበረው የትምህርትና ስልጠና ፖሊሲ ወቅቱ የሚፈልገውን ብቁና በቂ የሰው ኃይል ማፍራት በሚያስችል መልኩ እንዲሻሻል ተደርጓል። ይህም የትምህርትና የስልጠና ዘርፉን በደንብ አሰናስሎ ከማስኬድ አኳያ የነበሩ ክፍተቶችን የሚሞላና ከታችኛው የትምህርት እርከን ጀምሮ በሙያ የተቃኘ እንዲሆን ያደርገዋል። ፖሊሲው ከሙያ ስልጠና አኳያ ከአስተሳሰብ ጀምሮ ያሉ ዝንፈቶችን የሚያስተካክልና የስልጠና ጥራት አግባብነት ተደራሽነትና ፍትሃዊነትን የሚያረጋግጥ ስርዓትን የሚዘረጋ መሆን ችሏል። ይህ ስራም ቴክኒክና ሙያን ከስራ እድል ፈጠራ ጋር እንዲተሳሰሩ ለማድረግ አግዟል። ቴክኒክና የሙያ ተቋማት አንተርፕረነር እንዲሆኑ፣ ችግር ፈቺ እንዲሆኑ፣ የቢዝነስ ሀሳብ ያላቸውን ወጣቶች እዛው መንከባከብ እንዲችሉ፣ እንዲያበለጽጉ፣ እንዲረዱ፣ እንዲመክሩ ለማድረግ ነው እየተሰራ ያለው። ሪፎርሙን ተከትሎ ትልቅ ትኩረት ነው ለዘርፉ የተሰጠው። አንዱና መሰረታዊው ነገር የክህሎት ልማት ከስራ እድል ፈጠራ ጋር የተሳሰረ ነው። ዜጎች ከሰለጠኑ በኋላ ስራ ውስጥ መግባት አለባቸው። ሰልፍ ኢምፕሎይድ መሆን አለባቸው ወይ ዌጅ ኢምፕሎይድ መሆን አለባቸው። ሶ ከዚህ በፊት የስራ ፈጠራውና የክህሎት ልማቱ ጫፍና ጫፍ የነበረና ተሳስሮ አብሮ የሚያቅድ አብሮ የሚተገብር አልነበረም። በዛ ምክንያት ሚስማቾች የሚፈጠሩበት ሁኔታ ነው የነበረው። ያንም ሚስማች በሚያስቀር መንገድ የክህሎት ልማቱንና የሥራ ፈጠራውን አሳልጦ እንዲመራ እድል ፈጥሯል። ዘርፉ ቴክኒክና ሙያ ተቋማት የሚያቀርቡት ባለሙያዎችና በገበያው ፍላጎት መካከል የተፈጠረውን ክፍተት በሚሞላ መልኩ አዲስ እሳቤ ተቀርጾ ወደ ስራ ተገብቷል። ተቋማቱ ምርታማነትን በማሳደግ በሚፈለገው ጥራትና ብዛት ተኪ እንዲሆኑና ችግር እንዲፈቱ ለማድረግ እየተሰራ ሲሆን ምርቶቹ መሬት ላይ ካለው ችግር ጋር በማያያዝ ውጤት እንዲያመጡ የገበያ ትስስርን መፍጠር እንደሚያስፈልግም ተጠቁሟል። የቴክኒክና ሙያ ተቋማት ስልጠና ብቻ የሚሰጡ የማስተማር ስራ ብቻ የሚሰሩ ሳይሆኑ ምርትም የሚያመርቱ አገልግሎትም የሚሰጡ ገቢያቸውን በራሳቸው የሚሸፍኑ ምክንያቱም ቴክኒክና ሙያ ብዙ ሀብት የሚፈልግ ስለሆነ አንተርፕሩነር የሆኑ ቴክኒክና ሙያ ተቋማትን መፍጠር አለብን ብለን በጥቂት አመታት ውስጥ የቴክኒክና ሙያ ተቋማት በገቢ ራሳቸውን እንዲችሉም የሚያደርግ ስርዓት ተዘርግቶ የተሰራ ነው ማለት ነው። በአገር አቀፍ ደረጃ የቴክኒክና ሙያ ተቋማት የተሻለ አስተዋጽኦ ማበርከት እንዲችሉ በግብዓት ምቹ ሁኔታ እየተፈጠረ ሲሆን ምቹ ሁኔታዎችን በመጠቀም ምርቶችን ወደ ገበያ ማቅረብ፣ የውጭ ምንዛሬን ማስቀረትና ገቢን ማስገኘት እንዲችሉ ለማድረግ በትኩረት እየተሰራ መሆኑ ተመላክቷል።